ዲያቆን ከሳቴ እንዴት አለ? እግዚአብሔር ይመስገን እንደምን አለቃል? እግዚአብሔር ይመስገን ይሁን ደህና ነኝ። ዛሬ በክፍል 2 ክርስቶስ ነበር መራህ ግብር ምን ይዘልን መጣ? ዛሬ በክፍል 2 እንግዲህ ሁለተኛው ምናልባት በጣም ፕሮሚነንት ከሚታወቁ የክርስቶስ ምሳሌዎች በተለይ በሕዝብ እስራኤል ታሪክ ውስጥ ገነው ከሚወጡ የክርስቶስ ምሳሌ ከሆኑ ጉዳዮች ያው እንደምታዩ እንግዲህ ምስሉም እንደሚናገረው የፋሲካውን በግ ክርስቶስ ነበር በሚል ርዕስ የፋሲካውን በግ ክርስቶስ ነበር በሚል ርዕስ በዛ ጉዳይ ላይ መወያየት ያሰብኩት እንግዲህ ባለን ጊዜ። መልካም መጀመር እንችላለን። እሺ እንግዲህ መነሻም እንድናደርግ የምፈልገው ጥቅስ በሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 7 ላይ ተናገረው እና ብዙዎቻችን እናውቀዋለን። እሱ ጥቅስ እንግዲህ እንደማስበው ፋሲካችን ክርስቶስ ታርዷልና ስለዚህ የፋሲካው በግ የተነገረው እስራኤል በ9 መቅሰፍት በ10ኛ ሞተ በግ በ11ኛ ስቅለት በድንቅ መንገድ በጌታ እጅ ማለት በእርሱ የተአምራት ኃይል በወጡበት ዋዜማ ላይ የተሰጣቸው ሕግ አለ። በኦሪት ዘጸአት ምዕራፍ 12 ላይ ለእስራኤልም ልጆች ለሙሴም እንዲህ ብላችሁ ንገሩ ብሎ ለሙሴና ለአሮን የነገራቸው ስርዓት አለ። በልዩ ስርዓት ማለት ዝርዝር እና በጣም በጣም ዲቴይል ነገር ያለው ትእዛዝ አዟቸው ነበረ። የመጀመሪያው ትእዛዝ እዚህ ጋ ይጀምራል። ወሩ ባባተ፣ ጨረቃ በታየች፣ ሰርቀ ወርህ በሆነ በ10ኛው ቀን ማለትም ሚያዝያ 10 ቀን አንድ ቤተሰብ አንድ በአባወራ የሚጠራ አንድ ቤተሰብ በልቶ ሊጨርሰው የሚችለውን የዓመት ጠቦት በግ ያዘጋጅ ተባት የዓመት ጠቦት በግ ያዘጋጅ እርሱ ችሎ የሚጨርሰው ካልሆነም ከጎረቤቱ ጋር አብሮ የሚስተናገድበትን የአንድ ዓመት ጠቦት በግ ያዘጋጅ ብሎ የጠቦቱን ሁኔታ እዛው እግዚአብሔር ይነግራቸዋል። የመጀመሪያው ነገር የአንድ ዓመት ጠቦት የዓመት ጠቦት በግ ነው። ሁለተኛ ተባት ነው። ሶስተኛ ነውር የሌለበት ብሏል። ይህን አሁን ኦሪት ዘጸአት ምዕራፍ 12 ላይ ታገኘዋል። የሚገዙት በግ ዓመቱ ተወስኗል፣ እድሜው ጠባዩ ተወስኗል፣ ነውር የሌለበት። ነውር የሌለበት የሚለውን ይሄ የቤተክርስቲያናችን ትርጓሜ ጥፍሩ ያልዘረዘረ፣ ቀንዱ ያልከረከረ፣ ጠጉሩ ያላረረ፣ ልከኛ በግ ብለው ተርጉመውት። ስለዚህ ይሄ ጥፍሩ በፀሐይ ያልከረከረ፣ ቆዳው ልከኛ፣ ምንም ነውር ማታወጣበት ማለት ነው። በግ ገበያም ላይ ስንገዛ እንዲህ ላቱ እንትኑ እንትኑ ብለህ አይተህ ነው የምትገዛው። ስለዚህ ምንም አይነት ነውርና እንከን የማይወጣበት ቀንዱ ደህና የሆነ፣ ጥፍሩ ደህና የሆነ፣ ፀጉሩም ደህና የሆነ ልከኛ የዓመት ጠቦት በግ አዘጋጁ። ያንን ካዘጋጃችሁ በኋላ እስከ 14 ቀን ድረስ እሰሩት። በ14ኛው ቀን በመሸ ጊዜ እረዱት። ስታርዱት በሶስት አይነት መንገድ ተሰብሰቡ። አንደኛ ወይ 7 ሁኑ፣ ወይ 10 ሁኑ፣ ወይ 12 ሁኑ። በእነኚህ ቁጥር ከፍ ወይም ዝቅ ብላችሁ ከእነኚህ ስብስብ በሌላ ቁጥር አትረዱት። ወይ 7 ወይ 10 ወይ 12 ሆናችሁ እረዱት አላቸው። ካረዱት በኋላ ከመራራ ቅጠል ጋር ብሉት የሚል ትእዛዝም አዟቸዋል። ከመራራ ቅጠል ጋር ብሉት። ስታዘጋጁት ራሱ የምግብ ዝግጅቱ ራሱ ወጡን ስታዘጋጁት የምትበሉት አለ ማትበሉት አለ? የመጀመሪያው ነገር ማትበሉት ተብሎ በመጽሐፍ ቅዱሱ ላይ ሊትራሊ በአማርኛ ቋንቋ የተቀመጠውን ነገር ይህን ሁሉ የምንዘረዝረው ግን በእነኚህ ሁሉ ነገሮች ውስጥ የክርስቶስ የማዳን ስራ ስለተገለጠ ነው። ሲጀመር ነገር ጌታ እነኚህ ሁሉ ዝርዝር ህጎች ማውጣት ለምን አስፈልገው? በቃ ብሉት፣ ማንኛውንም በገዝታችሁ መታሰቢያ አረዱት ማለት ይችላል። እና አሁን በኋላም የምንጠቃቀሳቸውን እጅግ በጣም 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 ዝርዝር ነገሮችን ነው የሚያዛቸው። ይሄን አድርጉ፣ ይሄን አታድርጉ፣ ምን አመጣው ካልክ ለኋለኛው የማዳን ስራው ምሳሌ የሚሆን ስለሆነ፣ ስለዚህ እንደነገርኩ ያመጠቦት ነውር የሌለበት እረዱት። በመሸ ጊዜ እረዱት። በመሸ ጊዜ ያለውን ሰዓት ከሶስት ከፍላችሁ በአንደኛው የምሽቱ ሰዓት እረዱት። ከሶስት ከፍላችሁ በአንደኛው የምሽቱ ሰዓት እረዱት። ስታርዱት በቁጥር ወስኖ 7 ወይ 10 ወይ 12 ሆናችሁ እረዱት። ከዛ በኋላ ከታረደ ከተወራረደ በኋላ የምትሰሩት ወጥ ራሱ
የምትሰሩት የሥጋ አይነት ራሱ ማተር ያረጋል። ስለዚህ ተዛዛዛዛችሁ የመጀመሪያው ነገር ጥብሱን ብሉ ማለት በእሳት ተጠበሰውን ብሉ። ከዛ ውጪ ግን በአገራችን ይሄ ዝግኑን ቅቅሉን ወይም ደግሞ በመጽሐፍ ቅዱስ አጠራር በውሃ የበሰለውን አትብሉ ብሏቸዋል። በውሃ የበሰለ ማለት አሁንኛ ቅቅል ብለን እንሰራው ማለት ሥጋው ይፈራርሳል አይደል? ስለዚህ ይላቀቃል፣ ሥጋው ይፈራርሳል። እሱን አትብሉ ተብሏል። ዝግን ቅቅል የተባለ እንዳትበሉ፣ እንዳታደርጉት፣ በዛ መንገድ እንዳሰሩት። በእሳት የተጠበሰውን ብቻ ብሉ። ደም ያልወጣለትን ወይም ደግሞ ብርንዶ የምንለውን ደግሞ እንዳትበሉ፣ ውስጡ ደም ያለው እንዳትበሉ። በኋላ ለምን ይሄንን እንዳለና ከክርስቶስ መስዋዕት የመስዋዕት ከመሆን ጋር የዕለት አርቡ ትዕይንት ጋር እንዴት ፐርፌክትሊ ማች እንደሚያደርግ እንነጋገራለን። አሁን መጀመሪያ ዝርዝሩን እንነጋገር ብዬ ስለዚህ እነኚህን ምግቦች እንዳትመገቡ፣ ስትመገቡ ደግሞ መራራ ቅጠል ጨምሩበት፣ ከመራራ ቅጠል ጋር ብሉት አለ። ከተመገባችሁ በኋላ አሁን ይሄ ቅድመ መግቦት ከእርድ በፊት ያለው እርድ ላይ ከዛ በኋላ የምግብ አሰራሩን ነገራቸው። እንግዲህ መጽሐፍ ቅዱስ የኒውትሪሽን መጽሐፍ አይደለም፣ ጌታም ኒውትሪሽኒስት አይደለም። ስለዚህ ምንድን ነው እየተባለ ያለው ከተባለ በቃ አንድ የሆነ ወሳኝ የድህነት መንገድ ምሳሌ እየሆነበት ነው ይሄ እውነት። ስለዚህ ኤቭሪ ዲቴይል እንደዚህ ተነግሯቸው በጥንቃቄ እንዲደረግ ስለታሰበ ከመግቦቱ በኋላ እንዳታስተርፉ ማለት በመጀመሪያ ደረጃ ልትጨርሱት በምትችሉት መጠን አዘጋጁት ነው ያላቸው። ሌላው ቢቀር ጎረቤታችሁ ጨምራችሁ ልትጨርሱት የምትችሉት ግን ከተረፈ ለነገ አታስተርፉ፣ ለነገ እንዳታሳድሩት። ስለዚህ የቀረውን በእሳት አቃጥሉት ብሏቸው አሁን ይሄንንም ያዙ። ሌላው ደግሞ አበላላቸውን ራሱ የህግ ብያን ይሰጡበታል። እንደ አምላክነቱ የሚገርም ስትበሉ እንዴት አድርጋችሁ ነው ብሉት? የመጀመሪያው እየተቻኮላችሁ ብሉት፣ ፈጥናችሁ ብሉት። ይሄ ለቀቅ ብላችሁ ፈታ ብላችሁ እንዳትበሉ፣ እየተቻኮላችሁ ብሉት። አንድ ሁለተኛ፣ አቀማመጣችሁ አለባበሳችሁ ምን ይምሳል? ጫማችሁን አዝባችሁ ወይም ደግሞ ጫማችሁን ጥንቅቅ አድርጋችሁ ማዘቢያ ማሰሪያችሁን አድርጋችሁ ጫማችሁን፣ ከዛ ወገባችሁን ታጥቃችሁ ኩፌታችሁን ደፍታችሁ ቦሎታችሁን ይዛችሁ ብሉት። በተጠንቀቁ ናችሁ ማለት ነው። ቦሎታ ማለት የሁለት ስለት ያለው የብረት ወይ የእንጨት ዱላ። ስለዚህ በትራችሁን ይዛችሁ ጫማችሁን ተጫምታችሁ ዝናራችሁን ታጥቃችሁ ኩፌታችሁን ደፍታችሁ ብሉት። ቅድም በጣም ወሳኝ ነገር ያላልኩ ነገር ስታዘጋጁ፣ ምግብ ስታዘጋጁ አጥንቱን አትስበሩበት የሚል ነገርም ጨምሯል። አሁን እነኚህ ሁሉ ለአንድ የፋሲካ በግ የተመገቡ ናቸው። ዲቴሎቹ ግን ለአንድ ከጸአተ ግብፅ ወይም ደግሞ ከእስራኤል ጸአት ከእስራኤል ነፃነት ያለፈ ነገር እንዳላቸው ነው የሚያመለክቱ። አሁን አጥንቱን አትስበሩ ሲል ተሰበረ አልተሰበረ ቁም ነገር የለውም። በመግቦት ደረጃ ቅቅሉን ብሉ፣ ጥብሱን አትብሉ፣ ብርንዶን አትብሉ፣ በእሳት ያየውን ብሉ። እንዲሆናችሁ እረዱት። ቁጥሩ ብዙ ማተር የለውም። በመደበኝነት ስታዩ ወር በገባ በአስረኛው ቀን በጉን ግዙ አይደለም፣ በ14ኛው ቀን እረዱት ነው የተባለው። እንግዲህ ይሄ ብዙ ጊዜ አይተህ ከሆነ ፋሲካ ምን ወር ላይ ነው የሚውለው? የኛ ፋሲካ ሚያዚያ ነው አይደለም? ሚያዚያ ይመስለኛል። ዘንድሮም ሚያዚያ ላይ ነው የሚውለው። ባህር ሀሳቡ አብዛኛው ከሚያዚያ 20 ቤት አያልፍም፣ አይወጣም፣ ከመጋቢትም ዝቅ አይልም። ስለዚህ በመጋቢት መጨረሻ እና በሚያዚያ መጨረሻ ላይ ነው የሚሄደው። ስለዚህ በአብዛኛው የእኛ ፋሲካ የሚከበረው ክርስቶስ ታረደልን ብለን እንደ ቅዱስ ጳውሎስ ፋሲካችን ክርስቶስ ታረደልን ብለን ምድርን ትገብር የምንለው ብዙ ጊዜ በሚያዚያ ወር ይዛ ምሳሌ ነው ማለት ነው። ሚያዚያ ላይ መጠጋቱ ራሱ የሚገርም። እንደውም በባህረ ሐሳብ ትምህርት ሊቃውንት ምናልባት ከተሳሳቱ ያርሙኛል፣ ፍስሐ አይሁድ የሚባል ካልኩሌሽን አለ። ማለት መጀመሪያ የእኛን ፋሲካ ራሱ ካልኩሌት የምታደርገው የአይሁድን ፋሲካ ካልኩሌት አድርገ እና የአይሁድ ፋሲካ በኋላ በሳምንቱ ነው የሚውለው የኛ ፋሲካ፣ ቀመሩ ራሱ ማለት የተሰራው ራሱ። ስለዚህ እንደዚህ ተሳስሮ የተሰራበት ምክንያት ምንድን ነው? ምሳሌና አካል ጥላና አካል ስለሆኑ። ስለዚህ በአስረኛው ቀን በጉን ግዙ። በጉን አቆይታችሁ አስራችሁ በ14ኛው ቀን እረዱት። ስለዚህ በጉ በ10 ተገዝቶ በ14 ነው የታረደው ማለት ነው። 4-5 ቀን ቆይቱ። ይሄ ማለት ምን ማለት ነው? ምክረ ሞቱ ማለት የሞቱ ምክር የተጀመረው መቼ? አርብ ሊሰቀል ረቡዕ ውሳኔ ነው የተሰጠው። ምክሩ የተጀመረው እሁድ ነው። ሆሳዕና ላይ ነው በቃ የመጨረሻ ይህን ሰው ማስወገድ አለብን ያሉት አይደል? እነ ቀያፋ ተሰብስበው ህዝቡ ሁሉ ከሚጠፋ
عند سويت فابلو بتم بيتملك بقى يقرر قلاته يعني مكنياتهم የእምነትም ጉዳይ አልነበረ በተለይ ሰዱቃውያን የጥቅም ሰዎች ስለነበሩ የመቅደስ ቢዝነስ ያሰከራቸው ሰዎች ነበሩ ስለዚህ ሻጮች ለፋጮችን እየገረፈ ባሰጣ ጊዜ በቃ ቀጥታ ጥቅማቸው ላይ መጣ ስለዚህ መሞት አለበት ብለው ልክ ህፃናቱ ሆሳና ይያሉ ሲዘምሩ እነሱ ወደ መቅደሳቸው ተከተው ምክር ነው የጀመሩት ወዴት ተጀመረ ምክር በአራተኛው በአምስተኛው ቀን ሲናንድሪን በተባለው ሸንጓቸው ምክራቸውን ውሳኔ ያደረጉት ይሙት መቃ ፈረዱበት ሮብለት አርብ ለት ተሰቀለ ስለዚህ በ10 ተገስቶ በ14 ታረደ ይሄ ነው እንግዲህ ያየ ኤቭሪ ነገር ኤቭሪ ዲቴል የክርስቶስ ምሳሌ ነው ማለት በመከያት ስትቀጥል በጉን ስታርዱ 7 10 12 ናቸው ያሉት እንግዲህ 7 በብራይን ፍጹም ቁጥር ነው 10 በእኛ ፍጹም ቁጥር ነው አይደል 10 ጊዜ እንደዚህ እንደዚህ ስትል በቃ ብዙ ጊዜ ለማለት ነው ናይ ፍጹም ቁጥሮች ስለሆነ ፍጹማን ሆናችሁ ተቀበሉ ሲላል ተዘጋይታችሁ እንግዲህ ቅዱሳት ለቅዱሳን ሲባል አሃዱ አብ ቅዱስ ነው ማለት ማለት ቅዱስና ላይኖርን ይችላል ማለት ቅዱሳት ለቅዱሳን ቅዱስ የሆነ ስጋው ደግሞ ለቅዱሳን ነው የሚገባው ሲል ካህኑኛ አረ ማን ቅዱስ ይኖራል አንዱ ቅዱስ እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ነው እሱ በቅዱስናው በቸርነቱ በመህረቱ በከመምህረተከ ነው እንጂ እኛ በቅድስናችን አንቀበለውም ግን አትሊስት ተዘጋጃለ 18 ሰዓት ጾም አለ ሰዓት ገባለ ምናም ለመቀበል ማለት ስለዚህ 7 10 ሆናችሁ ረዱት ማለት ነው ማለት ፍጹማን ሆናችሁ አስቀድሱ ማለት ቢያንስ ተዘጋጁ ማለት እርዱ ተሰብስበን ተደረው አስቀድስ አይደለም ያኮ የፋሲካው በግ እኮ ይታረዳል ይፈታታል ማለት አረጋዊ መንፈሳዊ እንዳይት የጠቦት በግ ሆኖ በመንበሩ ላይ ከዛ በኋላ እጁ በደም የተጨማለቀ ካህን ሆኖ ሰራዩን ካህን ያዩት እኮ እናረጋ የምንፈሳይ ስርዓቱ ያው ነው ማለት ነው። እለት እለት በቤተ መቅደስ የሚሰዋ መስዋዕት። ስለዚህ ተሰብስባችሁ ረዱት ማለት ያ ስጋው ደግሞ የሚከብርበትን ስርዓት ተሰብስባችሁ በቅዳሴ አክብሩት ነው። ግን ተሰበሰቡ ንጹሃን ሆኑ ቅዱሳን ሆኑ አትሊስት ተዘጋጁ የሚጠበቅባችሁ ነገር አድርጉ ማለት ነው። በፍጹም ቁጥር የወከለው ለዛ በሰባት በአስር በ12 ደግሞ ለጊዜው እሱም ፍጹም ቁጥር መሆኑን ለማሳየት ነው። ፍጻሜው ግን የመጀመሪያውን ቁርባን የተቀበሉት 12 ሐዋርያት መሆናቸው የሚያመለክት እንዲህ ያልከ ተሄዳለ። ከዛ በኋላ ከታረደ በኋላ አበላሉን የነገራቸው ደግሞ በሚገርም ሁኔታ የክርስቶስ ምሳሌ ሆኖ ታገኛለ። ለምሳሌ ብሉና ተብሉ የተባሉት ነገር አለ እንደምታውቁ። ጥብሱን ብሉ ተብሏል። ጥብሱን ብሉ ማለት ጥብስ ማለት በቃ እሳት የነካው ስጋ ማለት ነው። ስለዚህ ስጋው የቅዱስ ስጋው ምሳሌ ሆኖ እሳቱ ደግሞ የእሳተ መለኮት ምሳሌ። ስለዚህ የምትቀበሉት ስጋውና ደሙ በመቃብር ያደረውን ሊትራሊ በመቃብር ያደረው ቅዱስ ስጋው ነፍስ የተለየችው ናት ግን መለኮት የተዋሃደው ህያው ነው ማለት ነው። እኛም እንቀበለው በድን ሳይሆን ህያው የሆነ በመለኮት ህያው የሆነ ቅዱስ ስጋው ነው። ስለዚህ ጌታችን በሞተ ጊዜ በመቃብር ያደረውን ስጋ መለኮት የተዋሃደው ነፍስ የተለየችው እንደሆነ አሁን እንቀበለው ስጋ እሳተ መለኮት የተዋሃደው ነው። ስለዚህ እሳት የነካውን ብሉ ማለት ይሄ ነው። ለምን ይገደዋል ታዲያ ጌታ? ቅቅሉን አትብሉ እሳቱን ብሉ። እንግዲህ አሁን ቅቅሉን አትብሉ ሲያለው ለምንድን ነው? ዝግኑን ቅቅሉን አትብሉ በውሃ የተሰራውን አትብሉ ማለቱስ ምን ማለት ነው? በውሃ የተቀቀለ ቅቅል ስጋው የፈራረሰ ነው የሚሆነው። ምን ማለት ነው? ሙስና መቃብር አለበት አትበሉ። በመቃብር መበስበስ አግኝቶታል አትበሉ ማለት ነው። ስጋው እንደሚፈራረስ የዝግን የቅቅል ስጋ የጌታም ስጋ በመቃብር መበስበስ አግኝቶታል ሙስና መቃብር አግኝቶታል አትበሉ ይያለ ነው ማለት ነው። ብርንዶንም አትብሉ ብሏል። ደም ያለበትን ስጋ አትብሉ ብሏል። እንግዲህ ደም በተለይ የእንስሳት ደም ነፍስ ታድርበታለች ተብሎ ነው የሚታመነው። እስመ ነፍስ ተሐድር በደም እንደሚል ማለት ነው። ስለዚህ ነፍስ ተዋህዶታል አትበሉ ማለት ነው። ተንቀሳቀሽ አይደለም አይደል? ነፍስ ተለይቷል እንዳልኩ ነው። በመቃብር ያደረውን ስጋውን ይመስላል እኛ ምን እንቀበለው ስጋው ደግሞ በመቃብር ያደረው ነፍስ በአካለ ነፍስ ሲኦል ሄዳለች አይደል? ያደረው ነፍስ የተለየው ግን መለኮት ተዋህደው። ስለዚህ ብርንዶን አትብሉ ሲል ደም ተቀላቅሎታልና ያ ስጋ ደም ደግሞ በነፍስ በደም ታድራለችና በእንስሳት ነፍስ የተዋህደውን ስጋውን እንበላለን አትበሉ። በእሳት ተጠበሰውን ብሉ ማለት ደግሞ ይልቁን መለኮት ተዋህዶታል ነፍስ ተለይቷለች በሩስ ተቀበሉ። ዝግን ቅቅሉን አትብሉ ማለት በመቃብር መፈራረስ መበስበስ ሙስና መቃብር አግኝቶታል አትበሉ ይያለ ነው። ከመራራ ቀጠል ጋር ብሉት ማለት ምን ማለት ነው? ለምን ከመራራ ቀጠል ጋር ይሄን የመሰለ ሌላ ነው የጣመ ምግብ መራራ ቀጠል ጨምሩበት ለምን አለ? ዝም ብለ ሰጣዩ የተለየ ምሳሌ ከሌለው
من عمدتاو كونم يسي جن مكنيات اللو لاجيزيو زاريا هون يلاميت عم سقاون من ستبالو متشوتون دلوتون زاري كانت عانت بوحالا اللون عير ستنفسو يسلفا جوتن نگر ناترسو مرر يلو نگر مراراون پاستاتون مراراون يلفا تاريكاتون يبارن تاريكاتون اندا يسرساتون لذا ብዙ ጊዜ የኋላ ታሪካቸውን ስለማያስታውሱ እግዚአብሔር ያደረገላቸውን እየረሱ ወደ ኃጢአት ብዙ ጊዜ ይገባሉ። በእኛም ህይወት ላይ ይገለጣል አይደል? ያለፈ እግዚአብሔር ያደረገልህን ነገር አለማወቅ የሚጎዳህ ምንድነው? በቃ እንትን ነው የምትወረው። በኃጢአት የምትመላለስ ነው የምትወረው። በእስራኤል ታሪክ ውስጥ በተለይ ከምድረርስት በኋላ ብዙ ጊዜ በኃጢአት ይወድቃሉ እግዚአብሔር ደግሞ አሳልፎ ይሰጣቸዋል ለጠላቶቻቸው ያለፈውን ስለማያገናዝብ ስለዚህ ያለፈውን ጊዜ እንዲያስቡ ያሳለፉትን መራራ ህይወት እንዲያስቡ ስለዚህ መራራ ቀጠሉ ስለጊዜው ስለ ለነሱ ፍጻሜው ግን ምንድነው ስጋው ደሙ ስትቀበሉ ሞቱን መራራ ሞቱን ተዘከሩ ሐሞትኩም ጣጤ መጣጣቱን አስቡ ለናንተ የተከፈለውን ዋጋ አስቡ ያኔ እና ሐዋርያ ቅዱስ ጳውሎስም እንደዛ ነው ሞቱን ትናገራላችሁ በተቀበላችሁ ጊዜ እንዳል ራሱ ጌታችንም ይሄን ለመታሰቢያ ያድርጉት አይደል? ለመታሰቢያ ያድርጉት አሁን እኮ ሌሎቹ እንደሚሉት አይደል? ማለትስ መታሰቢያ ነው ብለህ ስጋው ደሙን እንደቀላል ነገር የሚያሳይህና መታልፈው አይደል? ግን ተቀበለዋል ስትቀበለው ግን ሞቱን እያሰብክ ተቀበለዋል። በቅዳሴያችንም እንላለን ንዜኑ ሞተ ከግዚኦ ወትንሳኤከ ቅድስተ ነው ምንለው አይደል? ሞትህን እናስባለን እናገራለን ንዜኑ ሞተ ከሞትን እናገራለን ቅዱስ ጳውሎስ ሞቱን ተናገራላችሁ ብሏል። ስለዚህ ያን መራራ የተቀበለውን ስለኛ ተቀበላችሁን ጸዋትወ መከራ 13ቱን ጸዋትወ መከራ አስብ ስትበላ ስትጠጣ የቅዱስ ጋውን ከቁጣ የተደረገልህን አስብ። ከዛ በኋላ የነገራቸው ነገር አለ ስላበላላቸው አቀማመጣቸው ራሱ ነግሯቸዋል። ስትበሉ እየተቻኮላችሁ ብሉ ለጊዜው ገና አልወጣችሁም ነው ፈጥናችሁ ውጡ ነው ስትምድር ስትንጠረዘዙ እንዳያገኙአችሁ ነው። ስለዚህ ቶሎ በቃ ጊዜ የላችሁም ገና ተጓዦች ናችሁ። ፍጻሜው ግን ሞት አለባችሁ ሞት አለብን ብላችሁ አስቡ። ስጋው ደሙን ቆም ተቀበሉ የዘላለም ህይወት ለማግኘት አይደል? ንስሐ ሳትገባ ስጋው ደሙን ሳትቀበል ድንገት ሞት ይመጣብሽ ፈጥናችሁ ንስሐ ግቡ። ንስሐስ መቀበል መንግስተ ሰማያት ብሎ ዲያቆኑ አውጆ ወንጌል የሚነበበው ከዛ በኋላም ተቆርበው እኮ ለዛ ቀርባለች ነው በቃ ቀርባለች ቶሎ ተቀበሉ ስጋው ደሙን ሞት አለብን ይያላችሁ ያሰባችሁ ጊዜ ሳትሰጡ ባጓጉል ምክንያቶች ሳትታሰቡ ቶሎ ተቀበሉ ቶሎ ነጻታችሁ ተዘጋይታችሁ ቆዩ። ተቻኩላችሁ ብሉ ኢምፕሊኬሽኑ አይ አይደለ በህይወታችን እንደዚህ ይተረብ የሚነበብ ነው ማለት ነው። እንግዲህ የፋሲካው ዘጻት 12 ላይ ቀረበው ህግ ዛሬ ድረስኛ ድረስ የተቀመጠ ገጸ ንባብ ነው። አቀማመጣቸው በተመለከተም የነገራቸው ነገር እንግዲህ ዲቴል ነው እንግዲህ እንደምታዩ ማለት ቆፍጠን ብላችሁ ተቀምጣችሁ ጫማችሁን አዝባችሁ እስር አርጋችሁ በደንብ ጥፍር አርጋችሁ አስራችሁ ዝናራችሁን ታጥቃችሁ ኩፌት ማለት ሄልሜት ማለት ኩፌታችሁን ደፍታችሁ ፖሎታችሁን ይዛችሁ እየተቻኮላችሁ ብዙ ነያችሁ ምን ማለት ነው? በወንጌል ጫማ የወንጌል ምሳሌ ነው። በነገራችን ወንጌልን ተጫምተን ይያልን ብዙ ጊዜ እንዘምራለን እንሰብካለን አይተከውን። ስለዚህ ወንጌልን ተጫማለህ የሚልም ቃል አለ። ስለዚህ ጫማችሁን አዝባችሁ ማለት ምግባራ ወንጌልን ሰርታችሁ ዝናር ታጥቃችሁ ዝናር ብዙ የንጽህና ምሳሌ ነው። በወገቡ ዝናር ይታጠቅ ነበር ንጽህናን የሚያሳይ በወገቡ ዝናር ይታጠቅ ነበር ዮሐንስ መጥምቅ እና ኤልያስ ንጹሃን ናቸው። ጌታም ይታጠቅ ነበር አይደል? የጌታን መታጠቂያ ሲታጠቅ ዮሐንስ ፍትወት እኮ ያጠፉለት አይደል የሚል በቃ ንጽህና ታደርጋለህ ዝናር። ስለዚህ ዝናራችሁ ታጠቃችሁ ማለት ንጽህናን ገንዘብ አድርጋችሁ ኩፌታችሁን ደፍታችሁ ምን ማለት ነው? ኩፌት ባናት ላይ የሚሰካ ነው። ጌታችን አናቱ ላይ ተሰክቶ የነበረ አክሊለ ሶክባችሁ አይደል? አክሊለ ሶኩን ያሰባችሁ ቦሎታችሁን አንገታችሁ ቦሎት በትር ነው ብላ በትረ መስቀሉን ተመርኩዛችሁ ያሰባችሁ ጥንቅቅ ብላችሁ ጽድት ብላችሁ እንደማለት ነው እኮ። ስለዚህ ቅዳሴ ስትመጣ ንጹህ ልብስ ልትለብስ ይጠበቃል አይደል? ነጭ ልብስ ለብሰ ስለተቀበል ነው የንጉሱን ስጋና ደም አይደል? ስለዚህ እንዲህ ብላችሁ በቃ በውስጥ በአፋ እንዶም ጌታን እንዲገለጥ በጠየቁት መሰረት ጌታ ሊገለጥ ሲል ለሶስት ቀን ገላችሁን ታጥባችሁ እናስተካክላችሁ ነው አይደል ያላችሁ ተዘጋጁ ያላችሁ። ስለዚህ በጌታ ፊት
ኦም አንድ መመን ከውጭ ጀምሮ ውስጥ ድረስ ወንጌል ድረስ ነገር ማሰብ ጀምሮ ወንጌልስ ከመፈጸም ድረስ ተዘጋጅቶ እንዲመጣ የሚያሳስብ ቃል ሆኖ ታገኛለህ። መጨረሻ ላይ ደግሞ ስለ ቀደም የዘነጋ ነው ያመጋገሙ ሁኔታ አጥንቱን ከሷ ተስበሩ የሚል ቃል አለ። ሊትራሊ ብዙዎቻችን ወደ አይምሮአችን ይመጣው እዚህ ጋር ማቴዎስም በወንጌሉ ተርጉሞታል አይደል? አጥንቱን ከሷ ተስበሩ የሚለው ቃል ተፈጸመ ይላል። እና ጌታ ብዙ ጊዜ ያው የተሰቀለ ሰው አልሞት ካለ ጭኑን ነው የሚሰብሩት። ሜዲካሊም እንትን ነው ማለት ዲስትረስ ውስጥ ይከተዋል። ሪስፒራቶሪ ዲስትረስ ያመጣል። መተንፈስ ስለማይችል ይገለዋል ማለት ነው። ስለዚህ ጭኖቻቸውን ይሰብሩ ነበር። ጌታ ግን ኦሬዲ የተገረፈ እንደማይሰቀል የተሰቀለ እንደማይገረፍ በሮም ባይሁድም ህግ ነበር። ግን በሚያሳዝን ሁኔታ በአይሁድ ምቀኝነትና በጲላጦስም ቸልተኝነት ጌታን ገርፈው ነው የሰቀሉት። ከግርፋትም እያሳሳቱ 6666 እንግዲህ ይሄ ስታቲስቲካል ዳታውን ቅዱሳት አንስቱ ጽፈውልናል ድርሳነ ማህያዊ ላይ። ስለዚህ እነኚህ ሁሉ ቁጥሮች ጸዋቱ መከራ ተቀብሎ ነው የተሰቀለውና ፍጹም ሰው የሆነው አምላክ ቀድሞ ሞት ሆኖ ያገኙት። ስለዚህ አጥንቱን አልሰበሩትም እንደሌሎቹ ማለት ነው። ለጊዜው ሞቶ ስላገኙት ነው። ፍጻሜው ግን ያን ያጥንቱን ከሷ ተስበሩ ሚል አለና የሚገርምህ ግን ለምንድን ነው ግን አጥንቱ እንዳይሰበር እንትን ያለው ኢምፕሊኬሽኑ ሌላ ስለሆነ፣ ለምሳሌ ኃይሉን አትካዱ ማለት ነው። አጥንት ሰውነትን የደገፈ ትልቁ ነው። እስኬለተን ክብደት ራሱ አብዛኛው ነገር እስኬለተን ሰውነትን ይዞ ያለ ነው የደገፈ ነው። የሰውነት አካላት ጠንካራ የሚባለው አጥንት ነው። ስለዚህ ክርስቶስ ስግው ቃል ነው። ስለዚህ ኢምፕሊኬሽኑ አጥንት በመለኮታዊ ባህሪው ተሰበረ ማለትም ፍጡር ነው እንዳለ እንደ አርዮስ አትሁኑ መናፍቅነት ይህን እያስጠነቀቀ ነው። ስለዚህ አጥንት መሰበር ብቻ አይደለም ማለት ነው። ኢምፕሊኬሽኑ መለኮቱን ህጹጽ እንደማለት ይቆጠራል እንደ አርዮስ። ስለዚህ እንደ አርዮስ ወልድ ፍጡር በመለኮቱ ሁለቱ ስብሐት የኛ ሐሳብ አይደለም የሱ ነው። ለማስተማርና ለማስረዳት ጠቀስ ነው እንጂ እሱስ የተመሰገነ ነው ማለት ሁለቱ ስብሐት። ስለዚህ ወልድ ፍጡር በመለኮቱ አትበሉ ማለት ነው። አጥንቱን አትሰበሩ ማለት ያ የሚፈጸም ዘንድ ሞቶ ስላገኙት አጥንቱን አትሰበሩም። ግን ለእንጊኖስ በጦር ወጋው አይቅርብን ማለት ነው። ስለዚህ ይሄንን ሁሉ አታድርጉ አድርጉ ያለው በቀጥታ ላይ ክርስቶስ ምሳሌ ነው። መጀመሪያ ወደ መሰልኩት ራሱ በጉ ደግሞ የክርስቶስ አሁን ፋሲካችን ክርስቶስ ታረዳለን። ያም የፋሲካ በግ ክርስቶስ ነበር አለ። ራሱ በጉ ሳይታረድ ሳይወራረድ ባለው አቋሙ እንዴት ክርስቶስ እንደሚመስል ተነጋግረን ስንጨርስ ትእዛዙ ላይ ምን አለ? አመቱ የአንድ አመት ጠቦት በግ ነው። የበግ ጠባይ ምንድነው? እንግዲህ አብዛኞቻችን እንደምንረዳው በግ አንድ ዓመት ከሆነው በኋላ የቁመት እድገት አያሳይም። ማለት ቁመቱ አያድግ፣ በወርድ ይጨምራል፣ በጎን ይሰፋል ይወፍራል እንጂ በቁመት ማደጉ የሚያበቃው አንድ ዓመቱ ላይ ነው። ጌታ ድህነት ዓለምን የፈጸመበት እድሜ አንድ ሰው አካላዊ እድገት የሚያቆምበት የመጨረሻው ደረጃ ለሚደርስበት አንድ ሰው ከ25 ከ30 በኋላ ቁመቱን ማደጉ ሳይንሱም ይደግፈዋል። ስለዚህ በ30 ዘመኑ ድህነት ዓለም እንደፈጸመ እንደተሰቀለ ለማጠየቅ ነው። አመጣጡ ራሱ አዳም በተፈጠረበት እድሜ ላይ አዳምን ሊያድነው ተሰቀለ። ያ ልከኛ የሰው የጉልምስና እድሜ ነው። አዳም የተፈጠረው በዛ እድሜ መሆኑ አንድ የ30 ዓመት ሰው ሊያስበውን የሚችል ያህል የሚያስብ የበቃ የነቃ ማቹርድ የሆነ ሆኖ መፈጠሩ ምክንያቱ ለዛ ነው። ጌታም በዛ እድሜ ድህነት ዓለምን መፈጸሙን ያመለክታል ማለት ነው። ያመጠበት በግ ነው እንግዲህ በበግ ተፈጥሮ ያለው አንድ ዓመት በሰው ተፈጥሮ ያለው 30 ዓመት ነው ማለት ገባህ አይደል? ሌላው ደግሞ የሚገርምህ ነውር የሌለበት በግ ነውር የሌለበት ያለውን መጽሐፍ ቅዱስ አባቶቻችን እንዴት ይዘረዝሩታል? ጥፍሩ ያልዘረዘረ ያልጠነከረ ማለት ያልገነተረ፣ ጠጉሩ ያላረረ፣ ቀንዱ ያልከረከረ፣ ንጹህ ልከኛ በግ ነውር ያላወቀው። ይሄ ደግሞ እንግዲህ የክርስቶስ ምሳሌ ካልሆነ የማ ምሳሌ ሊሆን? ነውር የሌለበት ኃጢአት ያላወቀው በስራው እንደኛ ሁሉ ሊመስል ሲገባው እንደ ወንድሞቹ ሲሆን ግን ከኃጢአት በቀር እኛ የምናደርገውን ሰዋዊ ህግ ጠባያዊ ህግ መጽሐፋዊ የፈጸመ ግን ከኃጢአት በቀር እንኳን እኛ የምናምንበት የምናመልከው ቀርቶ አይሁድ እንኳን በዚህ ጉዳይ አልተከራከሩት። ስለ ኃጢአት ከእናንተ መሀል እኔ የሚከራከረኝ ማን ነው አይደል ያላችሁ?
በኃጢያት ጉዳይ እንዲያድርጓል ብለው የከሰሱበት የእግዚአብሔር ልጅ ራሱን ብሏል ነው በቃ የነሱ ስለዚህ ኃጢያት ያላወቀው ነውር የሌለበት ንጹህ ባህሪ አምላክ መሆኑን ያመለክታል መስዋዕቱ ንጹህ መስዋዕትም ስለሚፈልግ ነው ራሱ መስዋዕት ሆነ የመጣው ከአቤል መስዋዕት ከበራኪዩስ ከልጅ እስከ ዘካርያስ መስዋዕት ድረስ የቀረበው ሚሊዮን እና ሺህ እንስሳ ኃጢያት ሊያስተሰራ ይችላል ንጽህና የጌታን ንጽህና የሚደስ ንጽህና እንኳን በእንስሳቱ በሰዎች ላይ ራሱ አልተገኘም አይደል ምንም ጻድቅ ቢሆን ለዛ ነው ቅዱስ ጳውሎስ እኮ ከአቤል ደም ጀምሮ እስከ በራኪዩስ ልጅ ከዘካርያስ ደም ድረስ የብዙ ቅዱሳን ደም ፈሷል ግን ወደሚሻል ደም ምርጨት የደረሰው በክርስቶስ ቤዛነት አይደል ወደሚሻል ደም ምርጨት ደረሳቸዋል ከአቤል ደምር የሚናገር የሚጮህ የሚያስታርቅ ይቅር የሚያስብል ስትቀበለው ማረን ብለህ ኃጢያትህን ደምስሶ የክርስቶስ ደም ከኃጢያታችን ሁሉ ያነጻናል አይደል ያለው ስለዚህ ኃጢያት ከእግዚአብሔር ያጣላል በኃጢያት ምክንያት ከእግዚአብሔር የተጣላህ አንተ ስጋው ደሙን ተቀበለ ስትነጻ መልሰህ ከእግዚአብሔር ትታረቅበት ትልቁ የእርቅ ሰነድ የክርስቶስ ደም ያስታርቀናል ሊያማልድ በህይወት ይኖራል የተባለው ቆለ ክርስቶስ አይደል ለስጋው ደም እኮ ሄያው ሆኖ ማለት አሁንም ድረስ ደሙ ትኩስ ነው የሚባለው ቆለ አሁን ሌላ ነገር ጠምጥመው አሁንም ይወደቀ የተነሳ ጌታ እንደሚያስታርቅ አድርገው የሚመለከቱት አሁን ስላልገባቸው ክርስቶስ መልእክት ብለን ነው ምንወስደው ምንድነው የተባለ ያለው ሄያው ነው ስጋው ደሙ በመለኮት ሄያው ነው መለኮት የተዋደው ስለሆነ ሄያው ነው ሊያማልድ በህይወት ይኖራል ማለት እለት እለት በመቅደስ እየተሰዋ ከአብ ከወልድ ከመንፈስ ቅዱስ ጋር እያስታረቀ ስንቀበለው ያነጻን ከዛኛ እየተረቀ በኃጢያት ምክንያት ይጣላል ይሄ ነው በቃ ሌላ ነገር የለውም አንድን መስዋዕት ለዘላለም አቀበው ባቀኝ ተቀምጧል እሱማ አብን ይምላቹ አይደለም ብሏል በእግረ መንገድ እናንሳው ይሄ ስለዚህ ምንድነው እንኳን አቤል የሰዋው እንኳን ዘካርያስ የሰዋው ሁለቱ ኤክስትሪሞች ስለሆኑ ማለት ነው ከመጀመሪያው እስከ መጨረሻው የተሰዋው መስዋዕት ቀርቶ ራሳቸው መስዋዕቱን የሰውት አቤልና ዘካርያስ ሲሰዉ የፈሰሰው ደም ራሱ ያለምን ኃጢያት ያስተሰርያል ይችላል ስለዚህ ራሱ ንጹህ በግ ሆኖ መጣ ሲመጣ ደግሞ ዮሐንስ አየውና ይሄው ያለ መናጣት የሚያስተሰርይበት ከአቤል ደም ጀምሮ እስከ ዘካርያስ ድረስ የፈሰሰ የሰዋዕያኑ የመስዋዕቱም ደም ያለ አስተሰርየውን ኃጢያት የሚያስተሰርይ ይሄው መጣላችሁ ብሎ አበሰረው ማለት ሚዜው ሙሽራው ስለዚህ ያ ነው የሌለበት በግ እንግዲህ ክርስቶስ ነው ራሱ በጉ እንዴት የክርስቶስ ምሳሌ እንደሆነ እንደዚህ ታወቀ ተረዳ ስለዚህ ፋሲካችን ክርስቶስ ታርዷልና እንዳለ ቅዱስ ጳውሎስ ያ የፋሲካ በግ ክርስቶስ ነበር ያ የፋሲካ በግ እንዲታረድ የቀረበው ዝርዝር ስርዓት ሁሉ ክርስቶስ ስለኛ ድህነት በይስሐቅ የሰው ልጆች ፈንታ ሲታረድ የነበረውን ፕሮሰስ የነበረውን ስርዓት የነበረውን ሂደት ሁሉ የሚመስል ነበር ለዛ ነው ጌታ አስጠንቅቆ ይሄንን ለህዝቡ ሁሉ ንገሩ ከዚህ ዝንፍ እንዳይል ደሙን ደግሞ መጨረሻ ላይ መቃኑን ጉበኑ ቅቡት ስለዚህ እኔ ግብጽን በኩር ከሰው እስከ እንስሳ አመት አለው በዛች ሌሊት እናንተ ይሄንን አደርጋችሁ ባላችሁን አክብራችሁ በመታሳለፉበት በዛ ሌሊት መልአከ ሞት ያልፋል በከተማይቱ ያንን ደም መቃሙን ጉበኑን የቀባ የደሙን ማህተም የያዘ ሞት አያገኘውም በዛ ሌሊት ብሎ የጌታን ደም የያዘ ሞት እንደማያገኘው ማለት በኋላ ምሳሌ የሚሆን እንግዲህ ተዘጋጅቶ ሰውነቱን በክርስቶስ ደም ያተመ እኔ በሱ አድራለሁ እሱም በኔ ያድራል የዘላለም ጥፋት አያገኘው የዘላለም ህይወት አለው ስጋዬን ይበላል ያለውን ይመስልናል ማለት ነው ስለዚህ በመቃም በጉበኑ ደሙ የተገኘባቸው እስራኤላውያን ሞት እንዳላገኛቸው እኛም አጋንንት እንደማያገኙ ሞት እንደማያገኙ ይመስል ነው እና ሌሎችም ምሳሌዎች ብዙ አሉ አሁን ሳይ ቀይ ፈትል ሰጣዋት ራኬብ ልትርፍ ቀይው ፈትል የጌታ የደሙ ምሳሌ ነው ኢያሪኮ በተደመሰሰች ጊዜ ብቸኛዋ የተረፈችው ራኬብ ካሌብና ኢያሱን የማስተናገዷን ዋጋ ያገኘችው ቀይ ፈተል አውለብልቢ ያንን ስናይ ከጥፋቱ ተርፍ ያለሽ ነው ተባለሽ ያ ቀይ ፈተል የጌታ ደም ሳይ የደሙን ማህተብ ያውለበለበ ይዞ ስለሄደ ወንበዴም ቢሆን ለጌታ ደም በርከክ ብሎ ሰግዶ ሱራፌል አስገባው ስለዚህ የደሙን ማህተም የያዘ ማንም የትም ቢሄድ ማለፊያ ያጣም እና ያ መቃን ጉበኑ የተቀባው ደም የጌታ ደም ከሞት ያስጣለን ዋላም ከዘላለም መቅሰፍትና ጥፋት ከሲኦል መከራ የሚያድነን ነውና የፈለገ በኃጢያታችን ብንበድል ራሱ እንደውም አንድ ባለቀኝ ስጋን በልቼ ደምን በልጠጥቼ ሲኦል ብትወርደኝ አብረን እንወርዳለን እኔ ምን ቸገረኝ አይደል ያሉት በገና ደርዳሪ ስለዚህ በቃ ስጋው ደሙ የተቀበለ ሰው አንተ በእኔ ያለህ እኔ ባንተ አለው ብለሃል ነው ስለተዋ
ስለዚህ ሲኦል ምን ነው በቃ ክርስቶስ ካለ ሲኦል ገነት ተሆናለች እንደማለት ነው። ስለዚህ ስጋ የደሙ ማህተም ይሄን ይላል ከሞት ያስጠላል ባረ ሲኦልን ከፍሎ ያሻግራል የሚለውን ሁሉ ይመስላል መቃንጉ በንቁም የሚለውና ከሃስ ከፈ ከራሱ ከበጉ ጠባይ ታርዶ ተወራዶ እስከ መግቦቱ ሁኔታ የተጻፈው ዝርዝር ህግ የዚህ ምሳሌ ሆኖ ተጻፈ። ለዛ ነው ቅዱስ ጳውሎስ ወሮ የሚያልኩት ምራፍ 9 ላይ ይህ ሁሉ ምሳሌ ነው ያለው። ይህ ሁሉ ምሳሌ ነው ይተቀለለዋል እና እኛ በዘመናት መጨረሻ እኛ እንድንገሰጽበት ተጻፈ። ይሄ ሁሉ ምሳሌ ነው እንደ ቆሮንቶስ ምራፍ 11 ላይና እያንዳንዷ የብሉይ ኪዳን ታሪክ የተፈጸመች ነገር ሁሉ የክርስቶስ ምሳሌ ናት። ከዛ ደግሞ በጣም የጎላ በእኔ መረዳት በጣም የጎላ የነገረ ክርስቶስ አማናዊ ምሳሌ የፋሲካው በግ ነው። ፋሲካችን ክርስቶስ ታርዷል። ያ የፋሲካ በግ ክርስቶስ ነበረ።